ጤና ይስጥልን ተመልካቾች፣ የዛሬው የውሃ ልክ ድንቅ ዝግጅት በዓለማችን ትልቁ የኤሌክትሪክ ኃይል ማመንጫ ግድብን ያስቃኛችኋል። አብራችሁን ቆዩ። በማዕከላዊ የቻይና ግዛት በሆነችው ሁቤይ ይገኛል የዓለማችን ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ስሪ ጎርጅስ ዳም። ይህ ግዙፍ ግድብ የተገነባው በዓለማችን በርዝመቱ ሶስተኛ ደረጃ ላይ በሚገኘው የያንግትስ ወንዝ ላይ ነው። በ1084 ኪሎ ሜትር ስኩዌር ቦታ ላይ የተገነባው ስሪ ጎርጅስ ዳም ግድብ ከፍታው 185 ሜትር ሲሆን የጎን ርዝመቱ ደግሞ 2.3 ኪሎ ሜትሮችን ይሸፍናል። 28 ቢሊዮን የአሜሪካን ዶላር ፈሰስ የተደረገበትን ግድብ ለማጠናቀቅ 12 ዓመታትን ፈጅቷል። 40 ሺህ የሚደርሱ ሰራተኞችም ተሳትፈውበታል። 463 ሺህ ሜትሪክ ቶን ብረትና 28 ሚሊዮን ኪዩቢክ ሜትር ኮንክሪት ጥቅም ላይ ውሏል። ኩታንግ፣ ውና፣ ዚሊንግ የተሰኙ ሶስት ሸለቋማ ቦታዎችን በጋራ አጣምሮ የያዘው የግድቡ ስፍራ የ600 ኪሎ ሜትር ቦታንም ይሸፍናል። ግድቡን ተከትሎ የተፈጠረው ሰው ሰራሽ ሐይቅም 2250 ኪሎ ሜትር ርቀት ያለውን ቦታ ይዟል። ሰው ሰራሽ ሐይቁና የወንዙን ተፋሰስ ተከትሎ ለመርከቦች እንቅስቃሴ አመቺ ለማድረግ የሚያስችል የመርከብ ማውጫና ማውረጃ ሊፍትም እንዲገጠምለት ተደርጓል። ይህ ሊፍት በዓለማችን በግዙፍነቱ በአንደኛ ደረጃ ላይ የተቀመጠ ነው። በዚህም 10 ሺህ ቶን ድረስ የመጫን አቅም ያላቸው መርከቦችን ማስተናገድ ተችሏል። ሰላሳ ሁለት የኃይል ማመንጫ ተርባይኖች ያሉት ግድቡ 22500 ሜጋዋት የኤሌክትሪክ ኃይል ማመንጨት ይችላል። እንደ አውሮፓውያን አቆጣጠር በ2020 ግድቡ ያመነጨው በሰዓት 111.88 ቴራዋት የዓለማችን ከፍተኛው ዓመታዊ የኤሌክትሪክ ኃይል ምንጭ ተደርጎ ተመዝግቧል። ስሪ ጎርጅስ ዳም የኤሌክትሪክ ኃይል ለማመንጨት ብቻ ሳይሆን በአካባቢው የሚፈጠረውን ከፍተኛ የውሃ ሙላትና ጎርፍ ለመቋቋም ጭምር ጠቀሜታ እንዳለው ይነገርለታል። እንደ አውሮፓውያን አቆጣጠር በ1931 ግድቡ በተገነባበት ስፍራ ላይ በተከሰተ የውሃ ሙላትና ጎርፍ በሚሊዮኖች የሚቆጠሩ ሰዎች ሕይወት ማለፉን የታሪክ ድርሳናት ያመላክታሉ። ተመልካቾች፣ የዓለማችን ግዙፉ የኤሌክትሪክ ኃይል ማመንጫ ግድብ ስሪ ጎርጅስ ዳምን የቃኘንበት የዛሬው መሰናዷችን በዚሁ አብቅቷል። ሰላም።